ሰላም ውድ ቻናችን ተከታታዮች እንደምን ከርማችኋል? እንዴት ናችሁ? ጥናት እንዴት እያደረጋችሁ ነው? ዛሬ ደግሞ ከባለፈው የቀጠለ አንትሮፖሎጂ ፍሬሽማን ኮርስን የዩኒቱን ፓርትቱን ይዘንላችሁ መጥተናል። ዛሬ ሜሬጅ፣ ፋሚሊ ና ኪንሺፕን ለማየት እንሞክራለን። ፕሊስ ከመጀመሪያችን በፊት ለቻናሉ አዲስ ከሆናላችሁ ሰብስክራይብ አድርጉን፣ ከዛ ደግሞ የደወል ምልክቷን ተጫኗት። አዳዲስ ቪዲዮዎች ሲደር እንደዚሁ ስንለቅ እንዲደርሳችሁ፣ እንዲሁም ደግሞ የተለያዩ ፓወርፖይንት እዚህ ላይ የምንጠቀማቸውን ፓወርፖይንቶች፣ እንዲሁም ደግሞ የተለያዩ የግቢ ፈተናዎችን ማግኘት ከፈለጋችሁ የቴሌግራም ቻናላችንን ኢትዮ ፍሬሽማን ኮርስ ፎሮል ወይም ደግሞ ፍሬሽማን ቱቶሪያል ፎሮል ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ። እስካሁን ድረስ ደግሞ ቪዲዮ ላይክ ካደረጋችሁት ፕሊስ ላይክ መደረጉ ብዙ ሰዎች ጋር እንዲደርስ በጣም ዋጋ ስላለው እስኪ 5 ሰከንድ ሰጣችኋለሁ። እስኪ ላይክ አድርጉት። ላይክ አደረጋችሁት፣ በጣም አሪፍ። ዛሬ ወደ ዛሬ ትምህርታችን እንግባ። ዛሬ የምናየው ፋሚሊ፣ ሜሬጅ እና ኪንሺፕ ነው። መጀመሪያ ሜሬጅ ወይም ደግሞ ጋብቻ የሚባለውን ኮንሰፕት ስናይ፣ ሜሬጅ ማለት ኢትስ ፐርማነንት ሌጋል ዩኒየን ወይም ደግሞ ቋሚ የሆነ ህጋዊ በሴትና በወንድ መካከል የሚደረግ ትስስር ነው። አንትሮፖሎጂስቶች ነገር ግን ሜሬጅ ዩኒቨርሳል ወይም ደግሞ አይደለም የሚለው ላይ በጣም ብዙ ክርክር ነበረ። ሜሬጅ ዩኒቨርሳል ነው ስንል የሰው ልጅ በየትኛውም ካልቸር ውስጥ የተለኛውም ማህበረሰብ ውስጥ የሚገኝ የሰው ልጅ የሚፈጽማቸው አይነት ካልቸሮች ሲሆኑ ዩኒቨርሳል ይባላል። እና ይህም ላይ ደግሞ አይ አንዳንድ አንትሮፖሎጂስቶች ነው ዩኒቨርሳል ነው፣ አንዳንዶቹ ደግሞ አይደለም ብለው ተከራክረውበታል። የዚህም ደግሞ ለዚህም ዩኒቨርሳል አይደለም ለሚለው ኮንሰፕት ደግሞ እንደ ኤክሴፕሽን ተደርገው የተቀመጡት ማህበረሰቦች ወደ ሳውዘርን ኢንዲያ የሚገኙት ወይም ደግሞ ወደ ደቡብ ኢንዲያ የሚገኙት ናያር የተባለው ማህበረሰብ ነው። ምክንያቱም ናያር የሚባለው ማህበረሰብ አንዴ ከተጋቡ በኋላ ወይም ደግሞ ሴሪሞኒ ወይም ሰርጉ ከተፈጸመ በኋላ ባልየው ለሚስቱ ምንም አይነት ኃላፊነት ስለማይወስድም ጭምር ነው። ቀጣዩ ደግሞ የምናየው ሩልስ ኦፍ ሜሬጅ ነው፣ ወይም ደግሞ የሜሬጅ የጋብቻ ህጎች ናቸው። የመጀመሪያው ኢንሰስት ታቡ ነው። ኢንሰስት ታቡ የምንለው ክልከላ ነው። ይህም ክልከላ ምንድን ነው? ቤተሰብ ውስጥ ያለ እናት ሴት እናት ወንድ ልጇን ማግባት አትችልም። ከዛ ደግሞ አባትም ደግሞ ሴት ልጁን ማግባት አይችልም። እህትና ወንድም መጋባት አይችሉም የሚባለው ኮንሰፕት ወይም ደግሞ በቤተሰብ ውስጥ እርስ በርስ ጋብቻ የሚከለክለው ኮንሰፕት ኢንሰስት ታቡ ነው። ነገር ግን የተለያዩ በታሪክም እንደተቀመጡት ደግሞ የተለያዩ ቤተሰቦች ይህንን ኢንሰስት ታቡን ደግሞ ሰብረውት ጋብቻ ተፈጽሞ ደግሞ እናያለን። ይህም ደግሞ ጥንታውያን ግብፃውያን ኢንካዎች ሀዋያንስ ይህን ነገር አርገውት ይታያል። ቀጤና ምና ሜት ሴሌክሽን ነው። የመጀመሪያው ኤክሶጋሚ ነው። ኤክሶጋሚ ማለት የውጪ ወይም ደግሞ ከቤተሰብ ውጪ ከዝምድና ውጪ የሆነን ጋብቻ የሚያበረታታ ነው። ይህም ሲባል አንድ ሰው ከራሱ የሆነ ሶሻል ግሩፕ ወይም ደግሞ እዚያው ዝምድና ውስጥ ካለ ሰው ወይም ደግሞ ከዚያው ጎሳ ማግባት አይችልም ነው። ወጥቶ ነው ማግባት ያለበት። በተወሰኑ ኮሚኒቲዎች ወይም ደግሞ ማህበረሰቦች ውስጥ ኤክሶጋሚ አፕሩቫል አግኝቷል ወይም ደግሞ ፈቃድ አግኝቷል። ምክንያቱም የመጀመሪያ ምክንያት አትራክሽን ቢትዊን ሜል ኤንድ ፊሜል ጌትስ ሎስት ዲዩ ቱ ክሎዝ ሪሌሽንሽፕ። ልክ በጣም ዝምድና ሲኖር ወይም ደግሞ በሴትና በወንድ መካከል የትስስር በሚኖርበት ጊዜ አትራክሽን ወይም ደግሞ ወንድና ሴት የሚኖራቸው መሳሳብ አይኖርም፣ በቅርብ ግንኙነታቸው ምክንያት ማለት ነው። ለዚህም ነው ኤክሶጋሚን የሚያበረታቱት። ሁለተኛው ደግሞ ኮንሰፕሽን ኦፍ ብለድ ሪሌሽን ፕሪቬልስ አሞንግ ዘ ሜምበርስ ኦፍ ኤ ግሩፕ። ይህም ደግሞ ያው ይራቅም ወይም ደግሞ ይቅጠንም ይወፍርም ያው የደም ሪሌሽንሽፕ አለ ተብሎ ስለሚታመን ነው ኤክሶጋሚ የሚበረታታበት ምክንያት። ቀጥሎ ደግሞ ኤክሶጋሚ ሀዝ አዳፕቲቭ ቫሉ ቢኮዝ ኢት ሊንክስ ፒፕል ኢንቱ ኤ ዋይደር ሶሻል ኔትወርክ ዛት ነርቸርስ ሄልፕስ ኢን ፕሮቴክሽን። እንዲሁም ደግሞ ወደ ውጪ ወይም ደግሞ ከአንድ ማህበረ ከአንድ የብለድ ላይ ወይም ደግሞ ከአንድ ቤተሰብ ወጣ ብሎ ደግሞ ማግባትም አዳዲስ ሰዎች እንድናውቅ አዲስ ኮሚኒቲ በጣም ሰፋ ያለ ቤተሰብ ሰፋ ያለ ነገርን እንዲመሰረት ስለሚያስችላቸውም ጭምር ነው። ሁለተኛው ደግሞ ኮንሰፕት ኢንዶጋሚ ነው። ኢንዶጋሚ የምንለው ደግሞ ሰዎችን ወይም ደግሞ ኢንዲቪዥዋሎች ማግባት ያለባቸው ከራሳቸው ጎሳ ከራሳቸው ግሩፕ ውስጥ ነው፣ ከነሱ ውጪ ማግባት አይችሉም ብሎ ይከለክላል። ሪሊጂየስ ወይም ደግሞ ሃይማኖታዊ ግሩፖች ለምሳሌ እነ አሚሽ እነ ሞርሞንስ እንዲሁም ካቶሊኮች እንዲሁም ጁዊሶች ኢንዶጋሚን ይቀበሉታል። በተጨማሪም ደግሞ ህንድ ውስጥ ያሉ እንዲሁም ኔፓል ውስጥ ያሉ ማህበረሰቦች ኢንዶጋሚያስን ይቀበላሉ። ቀጥሎ ደግሞ የምናየው ፕሪፈረንሻል ከዝም ሜሬጅ ነው። ፕሪፈረንሻል ከዝም ሜሬጅ የመጀመሪያው ክሮስ ከዝንስ ነው። ክሮስ ከዝንስ አር ችልድረን ኦፍ ሲብሊንግስ ኦፍ ኦፖዚት ሴክስ ዛት ኢዝ ዋንስ ማዘርስ ብራዘርስ ችልድረን ኤንድ ዋንስ
father's sister's children. Cross cousin የምንላቸው ደግሞ የሁለት የተከታታይ ወይም ደግሞ የእህትና የወንድም ልጆች በሚጋቡበት ጊዜ ነው። የእህትና የወንድም ልጆች ተከታታይ እህትና ወንድም የነሱ ልጆች የሚጋቡበት ጊዜ ክሮስ ካዝን ይባላል። ቀጥሎ ፓራሌል ካዝን ነው። ፓራሌል ካዝን የምንለው ደግሞ when marriage takes place between the children of the siblings of the same sex. ይሄም ሲባል ደግሞ እህትና እህት ወይ ወንድምና ወንድም የነሱ ያንደኛው ሴት ልጅና ያንደኛው ወንድ ልጅ ወይም ደግሞ ያንደኛው ወንድ ልጅና ያንደኛው ሴት ልጅ በሚናገባበት ጊዜ ፓራሌል ካዝን ይባላል። አንዳንድ ይሄ ደግሞ ፓራሌል ካዝን ሜሪጅ በአንዳንድ አረብ ሀገራቶች አረብ የሆኑ ሶሳይቲዎች እንዲሁም ደግሞ በኖርዝ አፍሪካ ውስጥም ይታያል። ቀጣዩ ደግሞ ኮንሰፕት ዘሊቨሬት እና ሶሮሪት የምንለው ነው። ዘሊቨሬት የምንለው ኢትስ ካስተም ነው። ይህም ሲባል አንድ ሚስት ባሏ የሞተባት እንደሆነ የባሏን ወንድም እንድታገባ የምትገደድበት ባህል ነው። ስለዚህ ምንድነው ተደርጎ የሚታሰበው ከአዲሱ ባሏ እንኳን የወለደው ልጅ ሌጋሉ ወይም ደግሞ በህጋዊነት የማን ልጅ ነው ተብሎ የሚታሰበው የሞተው ወንድሙ ልጅ ተደርጎ ይታሰባል። የዚህም ደግሞ ካስተም ወይም ደግሞ የዚህም ባል ደግሞ እንደ በጣም እንዲቀጽ የተደረገበት ምክንያት ወይም ደግሞ የተቀበሉበት ምክንያት ሶሻል ሴኩሪቲ ወይም ደግሞ ያ ወንድሟን ማግባቷ ባሏ ለሞተባት ሚስት እንዲሁም ደግሞ ለልጆቿ ሴኩሪቲ ያለ ወይም ደግሞ ይጠብቃቸዋል ብሎ ነው የሚያስቡት። ቀጣይ ደግሞ ሶሮሪት ነው። ሶሮሪት የምንለው ደግሞ ሚስትየው የምትሞትበት ጊዜ ያ ሚስት የሞተችበት ሰው የሚስትየውን እህት የሚያገባበት ባህል ወይም ደግሞ የሚያገባበት ከስተም ሶሮሪት ይባላል። ቀጣይ የምንለው ደግሞ ኮንሰፕት ነምበር ኦፍ ስፓውዝስ ነው። ያለን ወይም ደግሞ ጋብቻ ሲፈጸም አንድ ሰው የሚፈጸመው ጋብቻ ይሄ ምና አንድ ሰው የሚያገባው ሚስት ብዛት አንዲት ሴት ደግሞ ታገባቸው የባል ብዛት ወይም ደግሞ ያላቸው ስፖዞች ወይም ደግሞ የሚመሰረተው ግንኙነት ያለው የወንድና የሴት ብዛት ነምበር ኦፍ ስፖዝ እዚህ ጋር ተከፋፍሎ ተቀምጧል። የመጀመሪያው ሞኖጋሚ ነው። ሞኖጋሚ ማለት አንድ ወንድ ከአንድ ሴት ጋር በአንድ ጊዜ የሚጣመርበት ስነ ስርዓት ሞኖጋሚ ይባላል። የጋብቻ ስነ ስርዓቱ ማለት ነው። ቀጣይ ደግሞ ፖሊጋሚ ሜሪጅ ነው። ፖሊጋሚ ሜሪጅ ማለት ወይ ሴት ወይ ወንድ በአንድ ጊዜ ሁለት ወይም ከዚያ በላይ ባሎችን አሊያም ደግሞ ባልየው ደግሞ በአንድ ጊዜ ሁለት ወይም ከዚያ በላይ ደግሞ ሚስቶች ሲኖሩት ፖሊጋሚ ይባላል። ፖሊጋሚ ስር የመጀመሪያው ኮንሰፕት ፖሊጊኒ ነው። ፖሊጊኒ ማለት አንድ ወንድ በአንድ ጊዜ ከሁለትና ከዚያ በላይ የሆኑ ሴቶችን በሚያገባበት ጊዜ ፖሊጊኒ ይባላል። ቀጣይ ደግሞ ፖሊያንዲ ነው። ፖሊያንዲ ማለት ደግሞ እንዲሁ ጋብቻ ሲሆን በአንድ ጊዜ አንዲት ሴት በአንድ ሰዓት በአንድ ጊዜ ሁለትና ከዛ በላይ የሆኑ ባሎችን በምታገባበት ጊዜ ፖሊያንዲ ይባላል። ቀጣይ ደግሞ ሶራል ፖሊጊኒ ሜሪጅ ነው። ሶራል ፖሊጊኒ ሜሪጅ ማለት ኢትስ ማን ዊዝ ቱ ኦር ሞር ሲስተርስ አት ታይም፣ አንድ ወንድ በአንድ ጊዜ ሁለት እህትማማቾችን በሚያገባበት ጊዜ ሶራል ፖሊጊኒ ሜሪጅ ይባላል ማለት ነው። ነገር ግን ፖሊጋሚ ሜሪጅ አድቫንቴጅም አለው፣ ጥቅምም አለው፣ ዲስአድቫንቴጅም አለው፣ ጉዳትም አለው። የመጀመሪያው ሃቪንግ ቱ ኦር ሞር ዋይቭስ ኢዝ ኦፍተን ሲን አስ ኤ ሳይን ኦፍ ፕሪስቲጅ። በተለያዩ ማህበረሰቦች ውስጥ በአንድ ጊዜ ብዙ ሚስት መኖር፣ ሁለት ሚስት መኖር ወይ ሶስት ሚስት ከዚያ በላይ ሚስት መኖር ልክ እንደምንድን ነው የሚታሰበው መሰላችሁ? በቃ እንደ ሀብት መጠን ወይም ደግሞ እንደ ክብር አድርገው ነው የሚያስቡት። ቀጣዩ ደግሞ ሃቪንግ መልቲፕል ዋይቭስ ሚንስ ዌልዝ ፓወር ኤንድ ስታተስ ቦዝ ፎር ዘ ፖሊጋሚስ ሀዝባንድ ዋይቭስ ኤንድ ቺልድረን። እንዲሁም ደግሞ ብዙ ሚስቶች መኖር እንደ ኃይል፣ እንደ ዌልዝ፣ እንደ ሀብት፣ እንደ ትልቅ ነገር ነው አድርገው የሚያስቡት ለባልየውም፣ ለነዛ ለሚስቶቹም እንዲሁም ለልጆቹ ማለት ነው። ኢት ፕሮዲስስ ሞር ቺልድረን ሁ አር ኮንሲደርድ ቫሉዌብል ፎር ፊውቸር ኢኮኖሚክ ኤንድ ፖለቲካል አሴትስ። በዚሁ ጋብቻ ውስጥ ደግሞ በጣም ብዙ ልጆች እንዲፈሩ ይደረጋል። ምክንያቱም እነዚህ ልጆችን በቀጣይ ወደፊት ህይወታቸው ላይ በኢኮኖሚያዊም በፖለቲካዊም ዘርፉ በጣም ትልቅ ሀብት ተደርገው ስለሚታዩ ማለት ነው። ከዚህ ተጨማሪ ደግሞ ኢኮኖሚክ አድቫንቴጅ አለው። ይህም ሲባል አንድ ሰው ለብዙ ሚስቶች በጣም ብዙ ስራ መስራት አለበት፣ ይበልጥ ብዙ ላሞች እንዲኖሩት፣ ብዙ ከብቶች፣ ብዙ ፍየሎች እንዲኖሩት ስለሚጠበቅ ማለት ነው። የፖሊጊኒ ደግሞ ድሮባክ ወይም ደግሞ እንደ ውረት ተደርጎ የሚታሰበው ብዙ ጊዜ ሴቶች ወይም ደግሞ ሚስቶቹ ያው ለአንድ ባላቸው አቴንሽን ወይም ደግሞ ፍቅር ሲባሉ ያው ቅናት ይኖራል የተለያዩ ጉዳዮች ስለሚመጡ ነው ይሄ እንደ ድሮባክ የሚታየው ማለት ነው።
ጋብቻ በሚታሰብበት ጊዜ በጋብቻ ስር ኢኮኖሚ ኮንሲደሬሽን ወይም ደግሞ ኢኮኖሚያዊ ምልከታዎች ወይም ደግሞ እይታዎች አሉ። መጀመሪያ ጋብቻው ከመደረጉ በፊት የመጀመሪያው ብራይድ ፕራይስ ወይም ደግሞ ብራይድ ዊልስ ነው። ብራይድ ፕራይስ ማለት it is the compensation given upon marriage by the family of the groom to the family of the bride. ጥሎሽ ምን ለው ነገር ነው? ይሄም ጥሎሽ ምን መሰላችሁ? ልክ ጋብቻው በሚፈጸምበት ጊዜም ከዛም በፊት የወንዱ ቤተሰብ ወይም ደግሞ የወንዱ ተጋቢ ወገን ለሴቷ ወገን የሚሰጠው እንደ ካሳ ያ ነገር bride price ይባላል። Important function of the bride price has been as security or insurance for the good treatment of the wife. ይህም ነገር የሚታሰበው ሚስትየውን በደንብ ትሪት አረጋታለሁ፣ በደንብ እንከባከባታለሁ፣ በደንብ ይዛታለሁ የሚል እንደ ኢንሹራንስ እንደ ዋስትና ነው የሚታሰበው ይህ ነገር። እንዲሁም ደግሞ ይህ ነገር መደረጉ ሜሬጅን ወይም ደግሞ ጋብቻን ስቴብሊዝ ያደርገዋል፣ በደንብ በጽኑ መሰረት ያቆመዋል። አሊያም ደግሞ የፍቺን ሀሳብ ወይም ደግሞ ፖሲቢሊቲ ሪዱስ ያደርገዋል ተብሎ ይታሰባል። It is as a form of compensation to the bride's lineage for the loss of her economic potential and child bearing capacity. እንዲሁም ደግሞ እንደ ካሳ ነው የሚታሰበው። ይህም ሲባል ሴት ልጅ ስታገባ ኢኮኖሚ ፕሮዳክቲቪቲዋን ታጣለች ማለት ልጅ በምታሳደግበት ጊዜ፣ ይህም እንደ ካሳ ተደርጎ ነው የሚታሰበው ብራይድ ፕራይስ። ኤንድ ኢት ኢዝ አስ ኤ ሲምቦል ኦፍ ዘ ዩኒየን ቢትዊን ቱ ላርጀር ግሩፕስ ኦፍ ኪን። እንዲሁም ደግሞ የሴት ቤተሰብ የብራይድ እና የግሩም ቤተሰብ እንደ መዋሃጃ እንደ ትልቅ ሲምቦል ተደርጎ ነው የሚወሰደው። ቀጣዩ ደግሞ ብራይድ ሰርቪስ ነው። ይህም ሲባል ዌን ዘ ግሩም ወርክስ ፎር ሂዝ ዋይፍስ ፋሚሊ። ይሄ ባልየው ወንዱ ተጋቢ ለሴቷ ቤተሰቦች በሚያገለግልበት ጊዜ ብራይድ ሰርቪስ ይባላል። በመጽሐፍ ቅዱስ ጊዜ ጃኮብ ወይም ያዕቆብ ለ14 ዓመታት ሊያንም ራሄልንም ለማግባት 14 ዓመት ያህል አገልግሏል። ይህም ሲባል 7 ዓመት ለሊያ መጀመሪያ ራሄልን ነበረ ለማግባት ሲያገለግለው፣ ነገር ግን ያዕቆብ አባቱ አባ የነ ሊያ አባት የነ ሊያ እና የነ ራሄል አባት ላባ ያዕቆብን እሷን ሳያገባ ራሄልን ሳይሆን መጀመሪያ የሰጡት ያው ታላቅ ያገባል በሚል ሊያን ነበር የሰጠው። ድጋሚ ደግሞ ራሄልን በጣም ስለሚወደት ራሄል ለማግባት ተጨማሪ 7 ዓመት አጠቃላይ 14 ዓመት አገልግሏል መጽሐፍ ቅዱስ የተቀመጠው ማለት ነው። ይህም ብራይድ ሰርቪስ ነው። ብራይድ ሰርቪስ ወዝ ኦልሶ ፕራክቲስድ ባይ ዘ ያኖማንሞ ኤንድ ቬንዙዌላ። እንዲሁም ደግሞ በእነዚህ በሁለት ቦታዎች ብራይድ ሰርቪስ ይጠቀሙበታል፣ ይገለገሉበታል። ቀጣዩ ደግሞ ዶሪ ነው። ዶሪ ማለት ኢት ኢንቮልቭስ የትራንስፈር ኦፍ ጉድስ ኦር መኒስ ኢን ዘ ኦፖዚት ዳይሬክሽን ፍሮም ዘ ብራይድስ ፋሚሊ ቱ ዘ ግሩምስ ፋሚሊ። ይህ ደግሞ ብዙ ጊዜ በህንድ የተለመደ ነው። በእኛ ሀገር የተለመደ ምንድን ነው? ባል ነው የሚሰጠው ጥሎሽ። ነገር ግን ዶሪ ደግሞ ሲባል የሴት ቤተሰብ ነው ለወንድ ጥሎሽ የሚሰጠው። ብር ሊሆን ይችላል፣ እቃዎች ወይም ጉድስ ሊሆን ይችላሉ። ከብራይድ ፋሚሊ ወደ ግሩም ፋሚሊ በሚሄድበት ጊዜ ዶሪ ይባላል። ቀጣይ ደግሞ ምናየው ፖስት ማሪታል ሬዚደንስ ነው። ፖስት ማሪታል ማለት ከጋብቻ በኋላ ያለ ሰዎች እንዴት ነው አኗኗራቸው የሚለው የተለያዩ አኗኗር ዘይቤዎች አሉ። የመጀመሪያው ፓትሪሎካል ሬዚደንስ ነው። ፓትሪሎካል ማለት የባልየው አባት መኖሪያ አካባቢ ወይም ደግሞ እዚያው አቅራቢያ ሲኖሩ ፓትሪ ሎካል ሬዚደንስ ይባላል። ቀጣይ ደግሞ ማትሪ ሎካል ሬዚደንስ ነው። ማትሪ ሎካል ደግሞ ሬዚደንስ የሚስትየው ዘመዶች አካባቢ የሚኖሩበት ቤት አካባቢ አዲስ ተጋቢዎች በሚኖሩበት ጊዜ ማትሪ ሎካል ሬዚደንስ ይባላል። ቀጣይ ደግሞ አምቢ ሎካል ወይም ደግሞ ባይ ሎካል ሬዚደንስ ነው። ይህም ደግሞ ሜሪድ ካፕል ወይም ደግሞ ተጋቢዎቹ ምርጫ ሲኖራቸው ነው። ወይ በባልየው ቤተሰቦች አካባቢ ወይም ደግሞ በሚስትየው ቤተሰቦች አካባቢ የሚኖር ምርጫ ሲኖራቸው አምፒ ሎካል ወይም ደግሞ ባዮሎካል ሬዚደንስ ይባላል። አቨን ሎካል ሬዚደንስ የምንለው ደግሞ በባልየው እናት ወንድም ወይም ደግሞ በባልየው አጎት ቤት አካባቢ ሲኖሩ አቨን ሎካል ሬዚደንስ ይባላል። ቀጣይ ደግሞ ኒው ሎካል ሬዚደንስ ነው። ኒው ሎካል ማለት ከሁለቱም ርቀው ወይ ከሚስትየው ወይ ከባልየው ፍሮም ዘ ኢዘር ስፖስ ራቅ ያለ ቦታ ሲኖሩ ኒው ሎካል ሬዚደንስ ይባላል። ፋሚሊ ወይም ቤተሰብ በምናይበት ጊዜ ቤተሰብ በሁለት ኮንሰፕት ያየዋል ይሄ ሞጁል። የመጀመሪያው ዘ ኒውክሌር ፋሚሊ ነው። ሁለተኛው ደግሞ ዘ ኤክስቴንደድ ፋሚሊ። ዘ ኒውክሌር ፋሚሊ ሲባል እናትና አባትን እንዲሁም ደግሞ ልጆቻቸውን ኮንሲስት አድርጎ አንድ ቤተሰብ ፎርም ሲያደርጉ ወይም ደግሞ የሚኖረው ቤተሰብ
ኒውክሊየር ፋሚሊ ይባላል። ቀጣይ ደግሞ ኤክስቴንድድ ፋሚሊ። ኤክስቴንድድ ፋሚሊ ማለት ይሄ ብዙ አይነት ቤተሰብ፣ ለምሳሌ አንድ ቤት ውስጥ አያት ወይም ደግሞ እናት አባት ይኖሩ፣ የነሱ ልጆች፣ የልጆቻቸው ሚስቶች፣ የልጆቻቸው አንድ ላይ እንደዚህ ብዙ ቤተሰቦች በአንድ ጊዜ የሚኖሩበት ወይም ደግሞ ብዙ ኒውክሊየር ፋሚሊዎች ተሰብሰብ ብለው የሚኖሩበት ጊዜ የተሳሰሩ ቤተሰቦች ኤክስቴንድድ ፋሚሊ ይባላል። Extended families consist of two or more families that are linked by blood ties. Extended family consist የሚያደርገው በውስጡ ሁለት ወይም ከዛ በላይ የሆኑ በደም የተሳሰሩ ቤተሰቦች ተደባልቀው የሚኖሩበት አይነት ነው። Patrilineal extended family. The young couple takes up residence in the homestead of the husband's father and the husband continues to work for his father. Patrilineal extended family የምንለው እንዴት ነው? አዲስ ተጋቢዎች እዚያው ባልየው አባት ጋር ይሄዳሉ። ከዛ ያው ባልየው ለአባቱ መስራቱን ይቀጥላል፣ ቤተሰቡን ማስተዳደር ይቀጥላል ማለት ነው። እንደዚህ የሚሆነበት ጊዜ ያ ቤተሰብ ፓትሪሊኒያል ኤክስቴንድድ ፋሚሊ ይባላል። ፈንክሽንስ ኦፍ ሜሬጅ ኤንድ ፋሚሊ። ለምንድን ነው ቤተሰብ ጥቅሙ መመስረቱ ምንድን ነው ፈንክሽኑ ሲባል፣ የመጀመሪያው ባዮሎጂካል ፈንክሽን ነው። ሰው ልጅ መውለድን ይፈልጋል። መውለድ መዋደድን ስለሚፈልግ ነው የመጀመሪያው መጋባትን የሚያስበው፣ ባዮሎጂካል ፈንክሽን ማለት ነው። ቀጣይ ደግሞ ኢኮኖሚክ ፈንክሽን ነው። ኢኮኖሚክ ፈንክሽን ደግሞ ሜሬጅ ብሪንክስ ኢኮኖሚክ ኮኦፕሬሽን። ባልና ሚስት በሚጋቡበት ጊዜ አንደኛው ለአንደኛው ይበልጥ እየተጋገዙ ማደግን፣ ኢኮኖሚክ ደግሞ በደንብ እድገትን ስለሚያመጣም ጭምር ነው ተመጋባት ላይ ሰው የሚያተኩረው። ኤኒት ኢንሹርስ ሰርቫይቫል ኦፍ ኢንዲቪዥዋልስ ኢን ሶሳይቲ። እንዲሁም ደግሞ የሰው ልጅ ኑሮ ቀጣይነትን፣ የሰው ልጅ መተካካትን፣ የሰው ልጅ ህይወት እንዲቀጥልም ስለሚያደርግ ነው። ቀጥለው ሶሻል ፈንክሽን ነው። ሶሻል ፈንክሽን ሲባል ኢን ሜሬጅ ዋን አድስ ኖት ኦንሊ ስፓውስ በት ሞስት ኦፍ ዘ ስፓውስ ሪሌቲቭስ ቱ ዋን ሶን ግሩፕ ኦፍ ኪን። ሶሻል ፈንክሽን ደግሞ ሁለት የተለያዩ ግሩፖችን በደንብ በማያያዝ ራሱ ድርሻ ሜሬጅ ሁለት የተለያዩ የደም ሀረግ ያላቸውን የዘር ሀረግ ያላቸውን የተለያዩ ቤተሰቦች ይጨምራል ወይም ደግሞ አዲስ ቤተሰብ ይፈጥራል፣ ለዛም ጭምር ነው። አራተኛ ደግሞ ኤዱኬሽናል ወይም ሶሻላይዜሽን ነው። ይህም ሲባል The burden of socialization via process of inculturation of newborn infants fall primarily upon the family. ይህም ሲባል ቤተሰብ ልክ ልጅ ከተወለደ በኋላ አዲስ ልጆቹን አንድን ባህል እንዲለማመዱ ሶሻላይዜሽኑን ምን ይህን ሁሉ ነገር የሚጠበቅበት ልጆቹን የማስተማር ልጆቹን የማነጽ ያ ሁሉ ነገር የሚጠበቅበት ቤተሰብ ላይ ነው። ቀጣይ ደግሞ ኪንሺፕ ነው። ኪንሺፕ ማለት ኢስ ደ ሜተድ ኦፍ ሪኮግኒንግ ሪሌሽንሽፕ ወይም ደግሞ አንድ ነገር እውቅና መስጠት ነው። ኪንሺፕ ዝምድና ማለት ነው። የመጀመሪያው ፋሚሊ ኦፍ ኦሪንቴሽን ነው። ፋሚሊ ኦፍ ኦሪንቴሽን ማለት አንድ ሰው የተወለደበት እና ያደገበት ቤተሰብ ፋሚሊ ኦፍ ኦሪንቴሽን ይባላል። ለምሳሌ ያደጋችሁበት እናት አባት አሳድጓችኋል፣ ወያ ተሳድጓችኋል፣ ያ ይኖራችሁበት ቤተሰብ ፋሚሊ ኦፍ ኦሪንቴሽናችሁ ተብሎ ይወሰዳል። ፋሚሊ ኦፍ ደግሞ ፕሮክሬሽን ደግሞ የምንለው ደግሞ አንድ ሰው በጋብቻ መልኩ የሚመሰረተው ቤተሰብ ፋሚሊ ኦፍ ፕሮክሬሽን ይባላል። ቀጣይ ደግሞ ኮንሳንጂኒየስ ኪንሺፕ ነው። ይህ ደግሞ ኢት ሪሌሽንሽፕ ቤዝድ ኦን ብለድ ታይስ፣ በደም ትስስር እናት አባት አያት ቅድመ አያት እያልን ደግሞ የምንቆጥረው የዘር ሀረግ ኮንሳንጂኒየስ ኪንሺፕ ይባላል። ቀጣይ ደግሞ ፋይናል ኪን ነው። ኢት ሶሻሊ ኦር ሌጋሊ ዲፋይንድ ማርሻል ሪሌሽንሽፕ። ይህ ደግሞ በጋብቻ ሶሻሊ ወይም ሌጋሊ ዲፋይን የምናደርገው ማሪታል ሪሌሽንሽፓችን ፋይናል ኪን ይባላል። ቀጣይ ደግሞ ዲሰንት ነው። ዲሰንት ኢት ሪፈርስ ቱ ዘ ሶሻል ሪኮግኒሽን ኦፍ ዘ ባዮሎጂካል ሪሌሽንሽፕ ዛት ኤግዚስትስ ቢትዊን ዘ ኢንዲቪዥዋልስ። ይህም ደግሞ ማህበረሰቡ የሚሰጠን እውቅና ነው ለባዮሎጂካል ሪሌሽንሽፕ ማለት ነው። በሰዎች መካከል ያለውን በኢንዲቪዥዋሎች በግለሰቦች መካከል ያለውን ባዮሎጂካዊ ትስስርን ማህበረሰቡ የሚሰጠው እውቅና ዲሰንት ይባላል። ዲሰንት ሁለት አይነት ግሩፕ ሊሆን ይችላል። የመጀመሪያው ዩኒሊያል ወይ ደግሞ ባይላተራል። የመጀመሪያው የምናየው ፓትሪሊኒያል ዲሰንት ነው። ዌን ዲሰንት ኢዝ ትሬስድ ሶሊ ትሩ ዘ ሜል ላይን ሰሴሽን ኢንተርናንስ ፓስ ትሩ ዘ ሜል ላይን። ፓትሪሊኒያል ዲሰንት የምንለው የዘር ቁጥር ወይም ደግሞ የዘር ሀረግ የሚወሰደው በወንድ መስመር ሲሆን ፓትሪሊኒያል ዲሰንት ይባላል። ለምሳሌ ሰሴሽን ወይም ደግሞ ውርርስ እንዲሁም ኢንሄሪታንስ ውርስ በሚሆን ጊዜ በሜል ላይን ወይም ደግሞ በወንድ መስመር ይሄዳል ማለት ነው። ቀጥሎ ደግሞ ማሪትሊያን ዲሰንት ነው። የዲሰንት ደግሞ በሴት መስመር ሲቆጠር ማለት ነው። በዚህ ጊዜ ሴቶች ብቻ ናቸው ወራሽ የሚሆኑት በሰሴሽንና
በኢነርስታንስ ጊዜ ማለት ነው። ቀጣይ ደግሞ ኮግኒቲቭ ዲሰንት ነው። ኢንዲቪዥዋልስ አር ፍሪ ቱ ሾው ዴር ጀነራል ሊንክስ ኢዘር ትሩ ሜን ኦር ውመን። ሰዎች በመረጡት ከፈለጉ በወንድ ወይ በሴት ሲያስቆጥሩ የዘር ሐረጋቸውን ኮግኒቲቭ ዲሰንት ይባላል ማለት ነው። ለዛሬ ዩኒቱን በፓርቲቱ ጨርሰነዋል። እስካሁን ድረስ ለተከታተላችሁን በጣም እናመሰግናለን። እስካሁን ሰብስክራይብ ካደረጋችሁት ፕሊዝ ሰብስክራይብ አድርጉት፣ ላይክ በተኑ ተጫኑት። በጣም ብዙ ጋር እንደርስ ቫልዩ ስላለው የዛሬ ቪዲዮ ከተመቻችሁ ለጓደኞቻችሁ ሼር ማድረግ እንዳትረሱ። የቴሌግራም ደግሞ ቻናላችንን ገብታችሁ እዩት፣ ጆይን አድርጉት። የተለያዩ ማቴሪያሎችን ታገኛላችሁ። እስካሁን ድረስ ደግሞ በቀጣይ ቪዲዮ እንዲ ቻፕተር ስሪ ይዤላችሁ እመጣለሁ። እስካሁን ድረስ ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። አብራችሁ የቆየሁት ቤቲ ነበርኩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው፣ መልካም ጥናት ይሁንላችሁ።